እኚህ ሰው መቼም ስጋ ለባሽ ናቸው ዘላለም አይኖሩም እድሜያቸውም ገፍቷል ይሁን ተወዳዳሪ የሌለው የዓለማችን በእድሜ ረጅሙ ሰው የሚባለውንም ክብርና ዝናም አይታደሉት ግን ስለኖሩበት ስላለፉበት ለማመንና ለመስማት የሚደንቅ እድሜያቸውን ለረጅም ዘመናትም ትኩረት መነፈጋቸውን መታረዝ መጠማታቸውንም ሁሉ ተመልክቱም የቀረች እድሜያቸውን ሊታደጋቸው የሚሻ ቢኖር ከምታዩ ከምትሰሙት ከእናንተ መካከል የተዘጋ ደጃቸውን ቅርቡ ያንኳኳም ብለው ነበረን ዳሰው ይሞታል ብለውን ነበረን የታመመ ይሞታል ለካስ እንደምንም ሰው ይሰነብታል ለካስ እንደምንም ሰው ይሰነብታል አጫወቱን ብዙን ብዙነን መከሩ እንግዲህ ካለቀ ሊዘጋ ነው በሩ እግዚአብሔር ይስጥልን በቃደን አይደሩ ያ ደቃደን አይደሩ